ሰላምአለይኩም ወራህመቱላሂ ወበረካቱሁ። ውድ የወሎ ዩቲዩብ ተከታታዮቼ እንዴት ሰነበታችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ሰብስክራይብ እና ላይክ በማድረግ ወደ ዩቲዩብ ይቀላቀሉ። ከእናንተ ስጋ እንዴት ይዟችኋል? የመዳን ቤት ስራ አብሽሩልኛ፣ ይዟችኋል ላይ ገዛችሁ። አሁን ዛሬ ደግሞ ማሳያችሁ ምንድን ነው ሱፍራዎች እና እንዲሁም እቃ የተወሰኑ እቃዎች አሉ። ይህ ሱፍራ ነው የምታዩት። በጣም ቆንጆ ሱፍራ ነው። ለሀገራችን መታጠብ ይችላል። በፊት ብዙ አልነበራቸውም። አሁን ግን ማሻላ በየአይነት አምጥተዋል። አሁን ደግሞ እቃ ነው። አሁን ማሳያችሁ እቃ ዋጋው 10 ብር፣ 11፣ 5 ምናምን 7 ነው። 10 ሁሉም እንዳቅሙ አለ። የምትፈልጉት በሙሉ አለላችሁ። አሁን ብሎ በጣም አሪፍ ነው። አይን አለው ማለት የስኪኑ ቢላው። አሁን አንዳንዱ ዝም ብሎ እንትን ነው አይን የለውም እና ብዙ አይከትም። እች ግን በጣም ቆንጆ ናት። ሽንኩርት ራሱ ስትከትፍ ለሀገራችን በጣም አስፈላጊ ነው። ውሰዱት፣ እሺ፣ ግዙት። እንደዚህ አይነቱ ቢላ ይህም የዛው አይነት ነው። በስ ይሄ ጥቁር ነው፣ ያንኛው ቀይ ነው። እነዚህ ደግሞ የወጥ እንጨቶች ናቸው። እስከ ማስቀመጫቸው አንዱ 10 ብር። ብቻ እንደዚህ እንዳለች 10 ብር ነው የምትሸጠው። እጅ ደግሞ የምታዩት 10 ብር ለብቻዋ። ይህ ደግሞ ሸዋር ስንወስድ ሰውነታችን የምንፈገፍበት ነው። በጣም ቆንጆ ነው። እነዚህ ደግሞ በጣም ትንሽ እየሳኖች ናቸው፣ ደስ ሲሉ በጣም ብዙ እቃ ነው ያለው። ያው ይህን ስታው ምናልባት ያልገዛችሁት ካለ ታስታውሳላችሁ ብዬ አስባለሁ። እነዚህ ኪዮሃ መያዣዎች ናቸው። እነዚህ ደግሞ ትንሽዬ እንትኖች እዚህ ጋር ልቆች አንዲቷ ናት 3 ብር የምትሸጠው፣ አንዲቷ ሀባ ብቻ። ትሪም አለ እዚህ። ለሀገራችን ግዴታ ያስፈልጋል። የመጠም ቅመሞች ግዙ፣ እሺ። ትሪ ግድ ነው። የዚህ ሀገሩ አሪፉ ትሪ ከሀገራችን ይልቅ የዚህ ነው ቆንጆ። ይሄ የአረቦቹ ነው፣ በጣም ቆንጆ ነው። ግን አንዱ ሀባ 6 ብር 6 8 6 ናት እቺ። ራሳችሁ ማጣገም ትችላላችሁ። ራሳችሁ ማች ማድረግ ትችላላችሁ። ሲኒዎች፣ እኔ ሲኒ በጣም ነው የሚመችኝ፣ የዚ ሀገር ሲኒ። ይህ ደግሞ የፏፎ ምናምን እንደዚህ የጣፋጭ ነገር ማስቀመጫ፣ የዳቦ ማስቀመጫ። ይህ ሂሳ እንዴት አባቱ እንደሚያምር ሰሚያዊው። እነዚህ ደግሞ የስኳር የምናምን ማስቀመጫ። ይሄ ደግሞ ፔርሙስ ነው። በገርማችሁ ፔርሙሶቹ ርካሽ ናቸው። እዚህ ጋር ለምን እንደረከሱ ግን አላውቅም። ምክንያቱም ፔርሙስ ውድ እንደሆነ ነው እኔ የማውቀው። እርግጠኝነት ኦሪጂናል አይመስለኝም። ርካሽ ናቸው። እኔ የምመክራችሁ ነገር ቢኖር ኦሪጂናል የሆነ ፔርሙስ ግዙ፣ ቶሎ እንዳያበርድ። እነዚህ ግን ብትጠቀሟቸው ብትገዛቸው ቆንጆ ናቸው፣ ቶሎ አይለቁም። እንትን ናቸው 10 ብር ናቸው፣ 12 ብር ናቸው። 6 ሀባ 12 ብር፣ 6 ሀባ 12 ብር፣ ሪያል ሳውዲ 11። ይሄ ደግሞ ወርቃማ ነው፣ 14 ሪያል ወርቃማው። እና ግዙ፣ በጣም ነው የሚያምሩት። ግዟቸው ነው ማንኪያዎቹን ግን ግዟቸው፣ እሺ።
ማለት ደህና ናቸው አይጠቁሩም? እኔ የሚጠቁሩ መስሎኝ ነበር። አይጠቁሩም? ሞክሬው ነበር፣ አይጠቁሩም። እዚህ ደግሞ የተለያዩ ስጦታ ማስቀመጫዎች፣ ይሄ የውሃ የጁዝ መጠጫ ናቸው። ርካሽ ናቸው፣ በጣም ርካሽ ናቸው። የሻይ መጠጫ ርካሾች ናቸው። እንዳለ የሻይ መጠጫ ነው ብርጭቆ። እዚህ ጋር ደግሞ የስኳር ማስቀመጫ ቡና ስንጠጣ ምናምን፣ ወይም ደግሞ ቴምር ማስቀመጫ፣ የጣፋጭ ማስቀመጫ፣ እሺ ደስ የምትል በረድ ሻይ እነዚህ ደግሞ አምረውኛል። ምን እንደሆነ ብቻ ግን አላውቅም። እዚህ ጋር ደግሞ ይሄ በእናት ያስፈልጋቸዋል፣ የመዳም ቅመሞች ያስፈልጋቸዋል ለሀገራችን፣ ለሽንኩርት የነጭ ሽንኩርት መፈቅፈቂያ፣ የካሮት እንዲሁም የድንች ያው መዳም ቤት ስለምታውቁት መንገድ አይጠበቅብኝም። እና እንዳትረሱ እሺ፣ ይህን መውሰድ ወደ ሀገራችሁ መግዛት እንዳትረሱ። ይህ የውሃ መያዣ ነው። ይህ ደግሞ የቡና ስን፣ ይህ ጣፋጭ ኬክ ማንሻ እና መቁረሻ